የዓመት ሰው ይበለን ለከርሞም ያገናኘን ተባብለን አምና በድምቀት የሸኘነው ንባብለ ህይወት ዘንድሮም ጓዙን ሸክፎ ለአይነ መጽሐፍ ሊያበቃን እየመጣ ነው። የሀገራችን ትልቁ የመጽሐፍ ታውደረይ ንባብለ ህይወት ሐምሌ 21 በኤግዚቢሽን ማዕከል በታላቅ ድምቀት ይከፈታል። አድራሻቸውን ያጠፉባችሁ መጽሐፍቶችን በጥሩ ቅናሽ የምታገኙበት ንባብለ ህይወት በየቀኑ አዲስ መጽሐፍትን የምንመረቅበት ከ2 ሚሊዮን በላይ መጽሐፍት በሶፍት ኮፒ በነጻ የሚታደልበት ብቸኛው አውደረይ ንባብለ ህይወት አርብ ሐምሌ 21 ቀን ይጀምራል። ልጆቻችን የንባብ ፍቅራቸው እንዲጨምር ምርጥ ዝግጅቶች በየለቱ የሚቀርቡበት ንባብለ ህይወት የመግቢያው አጋው የእርሶ የመጎብኘት ፍላጎት ብቻ ነው። ይህንን አመታዊ ታላቅ ዝግጅት ናሽናል ኦይል ኩባንያ ኖክ፣ ቡክ ላይት፣ አቢሲኒያ ባንክና ሀበሻ ቢራ በክብር ስፖንሰር አድርገውታል።